ይህ የኢትዮጵያ ዜና አገልግሎት አዲስ አመትን በማስመልከት ያሰናዳው ልዩ የበዓል ዝግጅታችን ነው። አባዮሽ አባዮሽ ባልንጀሮቼ ቁሙ በተራ እንጨት ሰብሬ ቤትስክ ሰራ እንቁጣጣሽ ብለን እንኳን አደረሳችሁ እንላለን። ይሄ ነው በእኛ አካባቢ። እንደገና ደግሞ በኋላ ሰብሰብ ብለን ደግሞ እንዘፍናለን። ሴቶችን ወደፊት ለፊት ለማውጣት ጥንካሬ ያላቸው መንግስታት ብዙ አይደሉም። እኔ በቀድሞ ስራዬ የተለያየ አፍሪካ ሀገርም አይቻለሁ። አንዳንድ ጊዜ የሴቶች ሚኒስትሪ ወንዶች ይሾማሉ። ጀርመንን የገነቡት ሴቶች ናቸው። ሁለተኛው ዓለም ጦርነት በኋላ በጣም ብዙ ወንዶች በጦርነት ስላለቁ ጀርመን የሴት ሀገር ነው። ሴቶች ናቸው የገነቡት ያንን የመሰለ ሀገር ማለት ነው። ሀገራችን የገጠማት ችግር እንድትወጣ ሰፊ ስራ መስራት አለብን። ሴቶች በተሰማሩበት ባሳዩት ውጤት ለሀገር በጣም አስፈላጊ ሀብት መሆናቸውን እያረጋገጡ የመጡ ይመስለኛል። ሁላችንም ግን ከቤታችን ጀምሮ በየቦታው ባለን ኃላፊነት ሁሉ ከድሮው ጊዜ 2-3 እጥፍ አድርገን ሰርተን ለህዝባችን ዲሰንት ላይፍ መስጠት እንድንችል መስራት አለብን። የተሻለ ጤና፣ የተሻለ ተስፋ፣ ሰላም እና ስኬት የሚገኝበት አመት እንዲሆን እኔ እመኛለሁ።